ሰላም ሰላም ውዶቼ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ማሳያችሁ ትንሽዬ ልሰራት ያሰብኳትን ትንሽዬ ለቡና ሴሬሞኒ ብዬ የማሰራትን ቦታ ነው። እዚህ ጋ ያው እንደምታዩት የተከልኩትን እየነቀልኩኝ ነኝ ያለሁት። እዚህ ጋ ደግሞ ይኸው እንደዚህ በመስመር ተሰምሮ እየተለካ ነው። እንግዲህ ይህንን አብረን እንሰራለን። ሰርተን ስናበቃ ደግሞ እንዲሁ አብረን ቡና ምናምን ሴሬሞኒ፣ የኢትዮጵያ ባህል እና ሴሬሞኒን የማሳይበት ይሆናል። ይህንን ይመስላል ለጊዜው። ከዛ በኋላ አብረን ደግሞ እንቀጥላለን ማለት ነው። ያው እንግዲህ ወዳችሁና ፈቅዳችሁ ስለምታዩ ከልብ ነው ማመሰግነው። ተከታተሉኝ፣ እንቀጥላለን ማለት ነው። ይህን መስላ አልቃለች። አሁን የሚቀረው ቢኖር እነዚህ ቀዳዳ ቀዳዳዎቹ መድፈን ነው። ያው ሙቀት ስላለ ፀሐዩ የተመታውን እየሰነጣጠቀ እንደዚህ አድርጎታል። ያው ክፍተቱ እንዳለ ሆኖ ከዛ በተረፈ ያለውን ነው ማውራ ያለሁት። ይሄ መደራረቡ እንዳለ ሆኖ ግን ከዛ የሚታየው ጭላንጭል ፀሐዩ ወደዚህ እንትን እያለው ነው ማለት ነው። ከዛ በተረፈ ግን አልቃለች። ይኸው መሬቱም እንደዚህ ሆኖ ተስተካክሎ ዛሬ ተጠናቋል ማለት ነው። እግዚአብሔር ይመስገን። ቆንጆ ቤት ሆናለች። እንግዲህ ይች ቤት ማለት የብዙ አመት ምኞቴ ነች እና እንግዲህ በዚህ ቤት ቡና እንጠጣለን። ሁላችሁም ትመጣላችሁ፣ እችን ቤት ትመርቃላችሁ ማለት ነው። ይኸው አሁን እንግዲህ እንደዚህ ተቆፍሯል። ይሄ ቋሚ የሚደረግበት ነው፣ ለቤቱ ሚዝ ማለት ነው፣ ለግርግዳው። ይሄ እንደዚህ ተቆፍሯል። ከዚህ በኋላ ደግሞ እንግዲህ ይሄኛው ምሰሶው ነው። ምሰሶ ማደርገው ይሄን ነው፣ ልክ እንደ ሀገር ቤት ማለት ነው። ምሰሶ አደርገዋለሁ ይሄንን። ከዛ በተረፈ ይሄ ደግሞ የበሩ የደጃፉ እንትን የተቆፈረው ነው። ምን ይመስላል? ይኸውልሽ እንግዲህ መቼም ኢሞ ፍቅር አያስጨርስም። ቤቴ የጎጆ ቤቴ ይህንን ትመስላለች። እዚህ ላይ ሆኖ ነው ፊሊፕ ትንሽ እንትን ነካው፣ አይኑን የሆነች ነገር በላችሁ ብዬ ያልኩሽ እና ታይዋለሽ። ይሄን ይመስላል። ይሄንን እያሰራሁኝ ነው። አላሰራም ብሏል። ይኸው በጥላ በምናምን ነው እየተሰራች ያለችው። ዝናብ አስቸገረ። ይህን መስላ አልቃለች። አሁን የሚቀረው ቢኖር እነዚህ ቀዳዳ ቀዳዳዎቹ መድፈን ነው። ያው ሙቀት ስላለ
ፀሐዩ ቤት የምታውን እየሰነጣጠቀ እንደዚህ አድርጎታል። ያው ክፍተቱ እንዳለ ሆኖ ከዛ በተረፈ ያለውን ነው ማውራ ያለሁት። ይሄ መደራረቡ እንዳለ ሆኖ ግን ከዛ የሚታየው ጭላንጭል ፀሐዩ ወደዚህ እንትን እያለው ነው ማለት ነው። ከዛ በተረፈ ግን አልቃለች። ይኸው መሬቱም እንደዚህ ሆኖ ተስተካክሎ ዛሬ ተጠናቋል ማለት ነው። እግዚአብሔር ይመስገን ቆንጆ ቤት ሆናለች። እንግዲህ ይች ቤት ማለት የብዙ ዓመት ምኞቴ ነች እና እንግዲህ በዚህ ቤት ቡና እንጠጣለን፣ ሁላችሁም ትመጣላችሁ፣ እችን ቤት ትመርቃላችሁ ማለት ነው።